My name is Vip Kshatri. I'm a senior cardiac and transplant surgeon. Same Vip ኪሸትሪ ባላሎ ከፍተኛ የልብ ቀዶ ህክምና ስፔሻሊስት ነኝ። የበጎ ፍቃድ ሰባዊ አገልግሎት መስጠት ከጀመርኩኝ 25 አመታት ገደማ ሆነኛል። በኢትዮጵያ ያለውን የህክምና አገልግሎት ለማሻሻል በበጎ ፍቃድ አገልግሎት መስጠት ከጀመርኩኝ ደግሞ 10 አመታትን አስቆጥሬያለሁ። በ2006 እንደ አውሮፓውያኑ የዘመን ቀመር በልብ ህመም የተጠቁ ሁለት የኢትዮጵያ ህጻናትን እንድረዳቸው ተጠየቁ። ከዚያም እነዚያን ህጻናት በርካታ የበጎ ፍቃድ አገልግሎት ወደምሰጥበት እንደ ስጃቸው የቀዶ ህክምና ተሰራላቸው። ከዚያ በኋላ ባሉት 3 ተከታታይ አመታት ከ20 በላይ ህጻናትን ከኢትዮጵያ በመውሰድ በፋውንዴሽን ያማካኝነት ለመርዳት ወከረን። በዶክተር በላይ አበጋዝ በተመሰረተው ወደ ልብ ማዕከል ኢትዮጵያ ስመጣ መጀመሪያ ላይ የህይወት አደን የልብ ቀዶ ህክምና ስራን እንድረዳ ነበር የተጠየቅኩት። የዛሬ 10 አመት አካባቢ ስመጣ ምንም እንኳን ማዕከሉ በቁሳቁስ ተሟልቶ የነበረ ቢሆንም አንድ ነገር እንደጎደለ አስተዋልኩ። ህክምናው ሊሰሩ የሚችሉ ኢትዮጵያዊ የልብ ቀዶ ህክምና ስፔሻሊስቶች አልነበሩም። በዚህ ምክንያት ያን ጊዜ ህክምናው ለተለኮ በሚመጡ የአውሮፓና አሜሪካ ሐኪሞች ላይ የተመሰረተ ነበር። You just don't want to give a fish to a hungry man. You want to teach him fish so that he can feed himself. ለራበው ሰው አሳ ከመትሰጠው ይልቅ አሳን አጥምዶ መመገብን በታስተምረው ይበልጣል። ለዚህ የልብ ማዕከል ሙሉ የልብ ቀዶ ህክምና መስራት የሚችል ቡድንን ለማሰልጠን ሁኔታዎችን አመቻቸን እና ለ3 አመታት በህንድ እንዲሰለጥኑ ሆነ። ከዚያም ወደ ኢትዮጵያ ስመለስ ፍጹም ደስታን ማግኘት ቻልኩ። ከኢትዮጵያዊ ስፔሻሊስቶች ጋር ጎን ለጎን ሆነን የልብ ቀዶ ህክምና ሰራን። ማዕከሉን ራሳቸውን ችለው ማስቀጠል ስለቻሉ ኩራት ይሰማኛል። When I open somebody's chest to help their diseased heart, it's no different. የሆነን ሰው ለማከም ልቡን ስከፍት ጥቁርም ሆነ ነጭ፣ ህንዳዊም ሆነ እንግሊዛዊ፣ አሜሪካዊም ሆነ ኢትዮጵያዊ ውስጡን ስታየው አንድ አይነት ነው። ሁሉንም መርዳት ላይሆንልን ይችላል። ቢያንስ ግን ነገሮችን መለወጥ እንደምንችል አምነን የተቻለውን ያክል መሞከር አለብን። If you look at the population of age of the አብዛኛውን የኢትዮጵያን ህዝብ ከተመለከትከው ወጣቱ ይበዛል። በልጅነቱም ሆነ በአዋቂነቱ በልብ ህክምና ከተጠቃ በጊዜ የልብ ህክምና ማግኘት አይችልም። ይህ ደግሞ ሀገሪቱን ብዙ ነገር መስራት የሚችል ትልቁን ሀብቷን አሳጣት ማለት ነው። ስለዚህ የሚመለከተው የመንግስት አካልም ሆነ መርዳት የሚችሉ ሁሉ የዚህ ማዕከል አጋር ሆኑ ማለት ትልቅ አስተዋጽኦ አደረጉ ማለት ነው። ያ ደግሞ ለኛ ተስፋን ይሰጠናል። In this holy week I like to wish all Ethiopians Malcolm Fasika. ማነስ ስማ እዚጋ እዚጋ ትምጣ እንዲ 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 ብላ እዚጋ ከላይ እዚጋ ኤ ቻነት ህፃናትን በየቀኑ ቀዶ ህክምና አድርጎ ህይወታቸው ላይ ለውጥ ማምጣት የተቻለ ነገር ግን ባለው ያላቂቃ እጥረትና እንዲሁም በሌሎች ድጋፍ ሰጪ አካላት ማነስ ምክንያት ብዙ ህይወታቸው ላይ ለውጥ ማምጣት አልቻልንም። ትልቅ ለውጥ እንድናመጣ የቻላችሁትን ገዛ አድርጉልን። የትኛውንም እርዳታ ማድረግ የምትፈልጉ በማዕከሉ ስም በተከፈተው የኢትዮጵያ ንግድ ባንክ አካውንት በዚህ አካውንት እንድታግዙን እየጠየቅን እርዳታችሁን ከያላችሁበት እንድታደርጉልን በህፃናቱ ስም ከልብ ሆናችሁ ስለ ልብ እንድታግዙን እናሳስባለን። መልካም በዓል፣ መልካም ጊዜ።